quieter. Dost bildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. Hello. لال. أنا يمال بل. ما يعني. يهي ترك سلك طرينه. لازم أردسي ونبش. أهون سبسب عليني. جزي ساقني مال الشيء ده ولا شالوشي. لال عندك زيك وين دازجيو. أبيت. برا ما جيت. برا هون جزيلو. الناتو سلام موتت الناتو نستللو فلقينه. دك مولي لين من أجرو نجار الله. جزيلو مالكو شكو. إيش عندي ده ولا لين يمكن تناقري لين يا. أمكر الله. أمسكنا الله. ማን ደውሎ? ካንዱ ኩባንያ ላይ ተደወለው። ስሙን ሱን ለማስገርም ሁላችንም አብረን መሄድ ኖርብናል ሶስታችንም ምክንያቱም በደንብ አቃታለሁ አንድነትና መተባበር ያስደስታታል። شو اني ما ناغرات فلك اني نم اندزاو اني نم ما ناغرات فلك غن واناو نغر سو ايدلم واناو نغر هي نو سور سبرساچ اند تكورارفن قد ما تاوقالچ سلازي عند لي ابرن سو اغا ميد علبن عارف نو ميونو انا دغمو كزي بوالا چغر اينورم هولونو نغر ما استكاكل انچلالن اني غن بتام انا دانيالچ يمن اديت نو اصلي يمن اديت نو اباكش زم بيسكي اون نغرو لمفتات يموكرن اني لي كمچو بفيت بينسا انداورچي لچرسستي لنين بروكي لي بكلي موت تشلالو سلازي سوكار هيدالو غوبس سماني مكوينه ني دبرت سمي تاوقالو اني مي يتغراحوت نو يمي يقير اي مسلنيم كانيمكا يكرتا بقى مالتي ملسو ناقوالو غن ادلو ساغل لمطيقنا لمورات بيي نو مين للي تشلالو اصلا اشي بقى እሺም በቃ ግን በዚህ ሆነ በዚያ አናዘቀው እስከዛ ይሄንን ችግር እንፍታው ካሎነ ይሞታል ክሊቢክ ለፋሪድ ራስዋን በጣም ያስፈልጋል በድጋሚ ነቃ እንዲል የፍቅር ጠባሶ ተሎ መዳን አለበት ስለዚህ ሆቴሉን ይታጣቀዋለሽ ማለት ነው እዩላችሁ በቃ አሁን እኛ ብንሄድ ይሻላል ምንድነው የሚያስቸኩላችሁ ክሊቢክ ቢያንስ ያመጣውላችሁን ሻይ ጠጥታችሁ ትሄዳላችሁ አይ አሁን በነዲ ምሽል መስለኛል ግን በጣም ይቅርታ አርግልኝ እሺ ስማ ሄደን ቅርጫት ኳስ ብንጫወትስ ምን ይመስላል አሁን ቁጭ ብለህ እኔ ላይ ከመታሾፍ ብታግዘኝ ደስ ይለኛል አቴሽ እሺ ሻያችንን እንጠጣና እንሄዳለን እንሄድ እሺ ስማ ቆይ ቁጭ በል እየተናደደች እኔ ቡራ ጋር መሄዴ ነው ለማንም ሰው እንዳትናገር እሺ ጣንጂ ጣጣ ምንም አላሰኝኝም
እሱን ብቻ ነው የምፈልገው። እሺ እንዴ ሚትቦል ሰራሽ እንዴ? አዎ መቼም ርቦ ነው የሚሆን አይደል? ሚትቦል አምሮሃል አይደል? እንዴት አወቅሽ ባክሽ? ገምቼ ነው። መልካም ምግብ። በጣም አመሰግናለሁ። እና ነገሩ እንዴት ነው? ያው እንግዲህ ሁኔታው ጥሩ አይመስልም። ስጋ ቤቱ ሆነ አሳ ቤቱ ሁሉም ቦታ አዳለብን። እኔ የምለው የባህሩ ጉዳይ ምግብ ቤታችን ላይ ተጽዕኖ የሚያመጣ ይመስልሃል? እንግዲህ እነሱ ከመጡና በእኛና በባህሩ መካከል ከለላ ከሰሩ ተጽዕኖ ከባድ ነው የሚሆነው። ግን እኛ ምንም አንሆንም። አንቺ ስፕሪንግ ሮሎችን በወይራ ቆንጆ አድርገሽ ስለምትሰሪ ችግር የለውም። እንደሚመጡና እዚህ ከለላ እንደሚያደርጉ ሁለታችንም በደንብ አድርገን እናውቃለን። የሆነ መላ እናጣም አሁን፣ ስለዚህ አታስቢ። እኔም በጣም ተናድጃለሁ። የእውነት በጣም ነው ያዘንኩት። በጣም ነው የተናደድኩት። ይልዲዝ፣ እስኪ በደንብ ስሚ እባክሽ፣ በተቻለ መጠን አትናደጂ እሺ? እንደዛ ካደረጉ ሄጄ ሆቴሉን አቃጥለዋል። ተመልከች፣ እኔን አሁን ለመረጋጋት እየሞከርኩኝ ነው። አንቺም ለመረጋጋት ሞክሪ እሺ? አሁን ሁላችንም ረጋ እንበል። ባህሩን ተመልከች እስኪ፣ ረጋ ብለሽ እዩ ይህንን የቦድሩም ቆንጆ ባህር እስኪ ዝም ብለሽ ተመልከች። ገና ከለላውን አላስቀመጡትም። ምንድን ነው እንደዚህ መቆዘብ? ምን ነው ምንድን ነው? እኔ እንጃ፣ በጣም ተቀይረሃል። ጥሩ ነው ወይስ መጥፎ? ጥሩ ነው፣ ጥሩ ነው። እሺ ካልሽ እንግዲህ አሁን ሚትበሎች ልብለ። ስለ ቦራ የሰማኸው አዲስ ነገር አለ? ፖሊሶቹ እየፈለጉት ነው፣ ግን ምንም አዲስ ነገር የለም። ታዲያ እንዴት ነው አሁንም ማምኝ አብሬ የምሰራው? እክሳለሁ አቶ ኤብረም። አዎ እሱማ የማይቀር ነው። እሺ የጉዝሬን ፊርማ አገኘህ እንዴ? አዎ አግኝቻለሁ አለቃ። ሁሉንም የጥበቃ ሰራተኞች አባረርካቸው? አዎ ቡድን እያዘጋጀው ነው። እሺ ግን አሁንም በደንብ መጠንቀቅ ይኖርብሃል። አይላ፣ ሰላም። ሰላም። አቶ ቦራ ማግኘት ፈልጌ ነበር። አዝናለሁ ግን አቶ ቦራ ለትንሽ ጊዜ እዚህ የለም። ያው እናቱ ምን እንደሆነች ሰምቻለሁ። ከቻልሽ ለፋዝ ብትነግርና ለቦራ ላገኘው እንደምፈልግ ቢነግረው እሺ ብሎ እንደሚያገኘኝ እርግጠኛ ነኝ። እንግዲህ እስቲ እናያለን። እየለመንኩሽ ነው፣ እባክሽ ንገሪው። እሺ፣ አመሰግናለሁ። በነገራችን ላይ ቦራን የምናገኝበት መንገድ ያገኘሁ ይመስለኛል። ከሰዎች መሃል አንዱ ማያን እንዲከታተላት አድርግ። ቦራን ለማግኘት እየጣረች ነው፣ እኛም እናገኘዋለን። አቶ ቦራ ግን እሺ ብሎ የሚያገኛት አይመስለኝም። እራሱን ስጋት ውስጥ አያስገባም። ከሴቶች ጋር ያለህ ግንኙነት ጥሩ አይደለም። ለምንድን ነው? ምክንያቱም የሚጎልህ ነገር አለ። ሌላ ደግሞ የቦራ የቀኝ እጅ እንደማለት ነች። ታዲያ እናባራታ? አይ አይሆንም። እንደውም በተቃራኒው እዚህ እንድትኖር እፈልጋለሁ። ከቦራ ጋር የሚያገናኝና ከእኔ ቅርብ የሆነ ሰው እፈልጋለሁ። ወንድሜ፣ አይላ ደውላ ነበር። ማያ አንተ ማግኘት ትፈልጋለች። እንግዲህ እኛን ሁሉም ቦታ እየፈለጉን ነው። ራስን ችግር ውስጥ እንዳታስገባው። ችግር የለም፣ አትጨነቅ። አጎቴ ኤብረን ውዛይ
እዚህ ምን ታደርጋለህ ልጄ? አንተ ለማግኘት ነው የመጣሁት። ምክንያቱም አሉባልታ ሰምቼ ደንግጬ ነበር። ምንድነው የምትለው? የምን አሉባልታን ይሰማው? ሆቴላችን ከባሩ ጋር ያለውን ግንኙነት እየቆረጥክ ነው እየተባለ ነው። የፈጣሪ አለ። እንዴት እንደዚህ አይነት ነገር አደርጋለሁ? እኔም እንደዛ ነው ያልኩት። አያደርገውም እያልኩ ነበር። አዎ ተከክለ አላደርገው። እንግዲህ እንደዛ ካደረክልኝ በጣም ነው የማዝነው። ለምንድን ነው እንደዛ ማደርገው? እንዴት እንደዛ አደርጋለሁ? ልጆቹ እዛ ነው ያሉት እኮ። ታዲያ ይሄንን እያደረገ ያለው ሰው ማን ነው? ቦራ ነው። አረባክ? በእውነት? የት ነው ያለው? የት ነው ያለው? ላናግረው ፈልጋለሁ። ችግሩ አሁን እሱ እዚህ የለም፣ ግን ሰውየው እየቀለደ እንዳልሆነ እርግጠኛ ነኝ። ጥሩ ገዢ የምታገኝ ከሆነና በቂ የሚከፍል ከሆነ ሽጦ ባይ ነኝ። ስማኝ፣ በቂ ክፈሉ አይክፈሉ እኔ ምንም አያገባኝ። ምን ማለት ነው ይሄ? ምን መሰለ፣ ያው የሆነ ነገር መግዛት ስትፈልግ እንደው ምን አለበት ይሄንን ያህል ገንዘብ ቢኖረኝ ምናምን ትሌለ። እኔ ግን ሁሉም ነገር አለኝ። ሆቴሉ ማለት ለእኔ ፍቅርና ጓደኝነት ማለት ነው። ከምታስበው በላይ ያስፈልገኛል። ዋጋው ደግሞ ከገንዘብ በላይ ነው። ስለዚህ መቼም አልሸጠው። አረባ ከአንተ ልጅ ተረጋጋ። እኔ እንደዚህ ነው እንዲህ ያስተማርኩ? አሁን አሁን ስስ ነገር ሆነሃል መሰለኝ። ስማ፣ ጥሩ የሥራ ሰው ስትሆን ጠንካራ፣ ልባምና ወሳኝ መሆን አለብህ። እኔ እንደዚህ አይነት የሥራ ሰው መሆን አልፈልግም። በፍጹም አይሆንም። እኔ አክሲዮኖቼን አልሸጥም። እሺ፣ እንግዲህ ከዚህ በኋላ ከአዲሱ የሥራ አጋርህ ጋር የምትስማማበትን መንገድ ፈልግ። እኔ እንደ ሰማሁት ከሆነ ኢሊዝና ፋሪል አክሲዮናቸውን የሚሸጡ ይመስለኛል። ምን? እንግዲህ እንደዛ ነው የሰማሁት። ዓይንህ እንደዚህ ነው እንዴ? ቆንጆ ነው። ዛሬ ገና እንደዚህ ሆኖ አየሁት። ግን ስለ እነዚህ ነገሮች አታስብ የኔ አንበሳ። ከባሉ መስዋዕት በኋላ ሜቶ፣ አሁን እኮ ገንዘብ ያስፈልገናል። ስለዚህ አይሆንም እያልክ ነው? እሱም ማለዳዎቹ አይሆንም። እንግዲህ የሆነ መላ እናጣም። በቃ እሺ፣ ሰላሙን። ሜቶ ምን አለ? ይችላል። አይ ለመስዋዕቱ ባል 200 በጎች አዘጋጅቷል። ከዛ በፊት ግን እኔ ምንም ገንዘብ አይኖረኝም ብሏል። ቦራን ማግኘት የምችል ከሆነ እኔ ያው እሱን ያገኘዋለሁ። አንቺ አትጨነቂ። አሁን ደውሎልኝ ነበር። ትንሽ ቆይቶ ይመጡና እሱ ጋር ይወስዱኛል። እባክሽ ተቀመጪ። አስሊ ነግራኛለች እና ቦራ የሚያዳምጠኝ ይመስለኛል። ግን አስሊ ምንም ነገር እንዳትነግርሽ ነግሬያት ነበር። አላስቻላትም ማለት ነው። እና ሰላም ነው? መስማማት ቻላችሁ? ውስጥ ላይ እንትን የሆነ ሽሪምፕ ነገር አለና ሂጄ ላምጣው። ተስማምተናል። አስሊ ቤት ውስጥ ምግብ ሰርታ አንተን መጋበዝ ፈልጋ ነበር። በነገራችን ላይ እኔ ታያት ገፋፊው ብያታለሁ፣ ግን አንተ ሲመች ንገረኝና የሆነ ነገር እናደርጋለን። አይሻልም? እሺ ይቻላል። እርቦሻል እንዴ? የሆነ ነገር ልስራ እንዴ? አይ ምንም አልፈልግም። አሁን ቦራ ጋር ሊሄድ ነው። ሄጄ ችግሩን ልፍታው። ላሳውቅህ ነው የመጣሁት። ማያ፣ ሙዞ ነኝ። እንሂድ። እሺ መጣሁ። በቃ እንገናኛለን። እንዲደውልልኝ ንገረው። እሺ፣ እንዳትረሽ። እኔ እነግርልሃለሁ። ለምን ፈለግከው? ዝም ብለህ ንገረው እባክህ። እሺ፣ እሱን አድርጊ እባክሽ። እሺ፣ ላደርገው።
ተኪን። አቶ ኤቭረን፣ የሆነ ሰው በሞተር ማያ ነው ሰዳት፣ እየተከተልኳቸው ነው። ተከተላቸው። ካመለጡህ ግን ጥሩ ምክንያት አዘጋጅልኝ። አይ አለቃ፣ በአሁኑ ምክንያት አያስፈልገኝም። እንዳያመልጡ ተኪን፣ እንዳያዩ ደግሞ እንዳትረሳ። በኋላ ደግሞ አቅጣጫህን አሳውቀኝ። እሺ አቶ ኤቭረን። የሚሄዱበትን ቦታ አስተርጋግጥ፣ ለእኔም ለፖሊስም አሳውቅ። እንዳልክ አለቃ። እሺ ቻው። አንተ ግን ምን አይነት ሰው ነህ ግን ኬሌቤክ? እንዴት ልጅቷ ፊት ጅንክን ስም ታነሳለህ? ውይ ደግሞ አሁን ምን ሆንክ ልትይ ነው? እባክሽ ይሄን ደደብ እንደ መደብደብ ከእሱ ጋር እጅ ሰላም መፍጠር ሊኖርብኝ ነው። እስቲ እንደሱ አትበል፣ ስነ ስርዓት ይኑርህ። አንተም ብትሆን ያደረግከው ነገር አለ። ምን ማለት ነው? እንግዲህ ድሮም ስለ አላራ ስትነግረኝ ነበር እኮ ረሳኸው እንዴ? አስሊ ይሄ ይለያል። እንዴት? በቃ አንድ ነው እንጂ። ለምሳሌ አስሊ ስለ ቀድሞ ፍቅረኛዋ ከነገረች ስለ ሙራት ማለት ነው አንድ አይነት ነገር ሆነ ማለት አይደል? ቆይ ቆይ ደግሞ ሙራት ማን ነው? እስቲ ሌላ ነገር አታውራ ኬሌቤክ፣ ችግራችንን ለመፍታት እየሞከረን እኮ ነው። ስሚ እስኪ በደንብ አስረጂ፣ ማን ነው ሙራት? መልሽልኝ። ምን ጨነቀ አቴሽ? ስሚ አስሊ፣ ሙራት ማን እንደሆነ ልነግርኝ ትችያለሽ? ወይ አሁን ደግሞ ምንድን ነው? አስሊ ልክ ነች አቴሽ። ኬሌቤክ እስቲ አንተም ዝም በል። ስሚ ቆይ አንዴ ቆይ፣ ሙራት ማን ነው እያልኩሽ ነው። ልታሳብጂ ነው እንዴ? ሙራት ማን ነው እያልኩሽ ነው። አሁን ወይ ኦፍ፣ አሁንስ በዛ። እርዳታ ትፈልጋላችሁ ወይስ አትፈልጉ? ምን ማለትሽ ነው አስሊ? እየለመንኩሽ ነው። ስሚ እስከ ማታ ድረስ እንደዚህ መቆየት አልችልም። እሺ እንግዲህ እቅድ እናውጣ። እሺ አንቺ ንገሪ። አሁን እሱን ለማግኘትና ለመታረቅ መጀመሪያ እኔ ብቻዬን መሄድ አለብኝ። ምናልባት ይሄኔ እኔ ለማግኘት ቸኩላ ይሆናል። እንዴት እንደሆነችና ምን እያሰበች እንደሆነ ሂጄ ልስቲ። ከዛ በኋላ እንዴት ከእሷ ጋር እንደምንታረቅ እናያለን። አስሊ ምን ማለትሽ ነው? ከእሷ ጋር ላንታረቅ እንችላለን እያልሽ ነው እንዴ? እንደዛ ከሆነ እኔ ባቡር ሀዲድ ላይ ሂጂ ነው የምደፈው። ያው ከተሳካ ማለቴ ነው። የሚሆነውን እናያለን። አሁን ሆቴል ሂዱና እስከምደውልላችሁ ድረስ ጠብቁ። ቆይ አንዴ ተረጋጊ እንጂ። አሁን ምንም ነገር ላይ ማተኮር አልችልም፣ በጣም ከብዶኛል። ማን ነው ሙራት ተብዬው? ማን ነው? አቴሽ እባክህን ዝም ልትል ትችላለህ? አስሊ እስከምደውል ድረስ ጠብቁኝ። እስከዛ ድረስ ሆቴል መመለስ ትችላላችሁ። ምንድን ነው? ማን ነው ሙራት? ውይ በቃ የሙራትን ነገር ተወው። ይልቅ ስለ ጎካን ብታስብ ይሻላል። ጎካን ደግሞ ማን ነው? የቴኳንዶ አዋቂ ነው አሉ። ጎበዝ ነው በጣም። አሰው እስቲ ሁለታችንም በአንድ ጫማ ጥፊ የሚዘረ። ኬሌቤክ ስማ፣ እኔ እያበድኩኝ ነው። ሙራትና ጎካን እነማን ናቸው ንገረኝ። ዝም በል በቃ ተንቀሳቀስ። ስማ አውሎ ነፋስ። ኬሌቤክ እነሱ ማን ናቸው? ማን ነው ጎካን? ማን ነው ሙራት? ስማ ንገረኝ እስቲ፣ ተናገር እንጂ። አሁን እናተ ጋር ማን አለ? የፋስ ሰዎች እና ደግሞ ጎዝዴ ቀድማ ደውላላቸው ነበር። እሺ ከቀብሩ ስፍራ በፍጹም እንዳይወጡ በደንብ አስጠንቅቂያቸው። እሺ እና ማንም ሰው እናቴን ሳልቀብር ከመጣ እንዳይገባ አድርጊ። እሺ እና ፖሊሶቹንም ያስቆማቸዋል እንዴ? ማንም ቢሆን ማንም እንዳልክ እንኳን ደህና መጣሽ። እንዴት ነህ? ስሰማ በጣም አዝኜ ነበር። አመሰግናለሁ። ቆይ እንዴት ነው የሆነው ግን? እኔ ምንም አልገረመኝም፣ ያለ ነገር ነው። ሰዎች ሞታሉ፣ ምንም ማድረግ አይቻልም። በይኔ ተቀመጭ። መልካም ግን። አመሰግናለሁ።
አቶ ኤቭረን የቦራን ቤት አግኝቻለሁ። ጎክሴቤል አካባቢ የሆነ ጫካ ውስጥ ነው ያለው። ጥሩ። አሁን ቶሎ ብለህ ፖሊስ ጥራ። እኔም ወደዛ ሄዳለሁ። እዛ እስክደርስ ድረስ ምንም እንዳትታይ። እሺ? እሺ አለቃ። ክሊቢክ ሰማራ ሲመቆጣጥራ አቅቶኝ ነው። በጣም አዝኜ ነበር ልደውልልሽ አልቻልኩ። ለምን ልደውልልኝ እንዳልቻልሽ አውቃለሁ፣ ምክንያቱም አንቺ በጣም ኩራተኛ ነገር ነሽ። አስሊ ደግሞ እንደዛ አትበይ፣ በጣም ደክሞኛል። አዎ ያስታውቅብሻል። ደግሞ ያ የማይረባ መጥቶ ነበር። አባረርሽ አይደል? ለዛውም በደንብ ጮኬበት። ምን አለ? ላዳምጠው አልፈለኩም። አውቄ አይደለም ምናምን እያለ ነበር። ከዛ ግን በሩን ፊቱ ላይ ወርውሬ ዘጋሁት። ይመችሽ። እንዲህ ነው ጓደኝነት። አፉን ሞልቶ እኔ እንደ ጂንካ አይደለሁም አለኝ። ከዛ እኔን አግኝተሽኛል፣ ታዲያ የተሻለ ሰው ነው የምትፈልጊው አለኝ። ብቻ ልጁ ልክ አይደለም፣ ያመዋል መሰለኝ። ደግሞ ሲጮህ ነበር። እየጮኸ ነበር? አዎ። ወይኔ ይሄ ልጅ እንደ ተለመደው ዝም ብሎ ሲንጫጫ ነበር። ስሚ፣ እኔ አይኑን በደንብ ስመለከት ነበር። እሺ፣ ምናልባት ጥፋቱን አምኖ አፉን ይዘጋል ብዬ አስቤ ነበር፣ ግን እሱ ምንም አልመሰለው። ባለጌ፣ የእውነት ባለጌ ነው። እሷ አሻንጉሊት ናት። እሷን እንደፈለገ ሊዋሻት ይችላል፣ ሊጫወትባት ይችላል። ካወቀችበት ደግሞ እሱ ይቀውጥባታል። ግን መቼ ነው እንደዚህ ሆን ነው አልገባኝም። እነሱ እንደዚህ ናቸው ማሪ፣ እኛን ሲከታተሉን እንደዚህ ናቸው። ዝም ብለውን ጠጥን ጠጥ ይላሉ፣ ከዛ ደግሞ ያለቃቅሳሉ። ልቤ በጣም ተሰብሯል አስሊ። አራት ጊዜ ነው ቤቱን ያጸዳሁት፣ ሁለት ጊዜ ዳርቻው ድረስ ሮጬ ነበር። በጣም ብዙ ቸኮሌትን በልቻለሁ፣ ግን እንዴቴን መርሳት አልቻልኩ። እስቲ ንገርኝ፣ ውስጥ ሻለውን እንዴት ብቻ ነው ወይስ ደግሞ እንደሚሰማኝ? ውስጤ ባዶ ነው። ይወጣልሽ ይሻላል ማሪ፣ አልቅሽ። ያለሱ ግን ምን ማድረግ እንዳለብኝ አላውቅም። ቆይ አንድ ጊዜ ራሱ ይወስን እስኪ። አንቺ ደግሞ አታከብድሽ። እኔ መቼም ቢሆን እሱን ይቅር አልለውም። እሺ አሁን ተይው በቃ፣ እኔ ወደዚህ ነኝ። ምን ለማድረግ ነው ያሰብከው? ምንም ነገር ማሰብ አልቻልኩ። መጀመሪያ ቀብሩ ይፈጸም፣ ከዛ ምን እንደማደርገው ወስናለሁ። ቦራ፣ አሁን ጊዜው እንዳልሆነ ይገባኛል፣ ግን አቴሽ የፈረመበት ሂሳብ እንዳለ ሰምቼ ነበር እና አሁን ሂደት ላይ ነው። ዩሴል ይህንን ነገር አልነገረኝም። እንደዚህ አይነት ነገር ለእኔ አይነግረኝም። እነሱ ያሉበት ሁኔታ ከባድ ነው። ባለጌ ሰው ማን? ኤቭረን ይልዲዝና ፋሪልን መተንኮስ ይፈልጋል። ስለዚህ የራሱ ልጅ ይጠቀማል። ኤቭረን እንደዚህ እያደረገ ነው። መሄድ ትችላለህ።
ታኪን እህ በጣም ቆንጆ ቦታ ነው። በጧት ንጹህ አየር ለመቀበል ነው የመጡት። ከፊት የድንጋይ ቤት አለ እዛ ናቸው ሁሉም። እሱን እርግጠኛ አይደለሁም አለቃ፣ እንደያዩኛል ቀረብኳቸው። ሰማዚ ባርበኪው እናዘጋጅ እንዴ? ይገር መሃል ሰሞኑን በጣም ነው የሚረበኝ። እናዘጋጅ አይደል? ሳንሯሯጥ ፖሊስ ማየት በጣም ናፍቆኝ ነበር። ደርሰዋል እንግዲህ። ይልዲዝ መቼም በዚህ ነገር በጣም ተገርማለች። ምን አይነት ሰው ነው ያለች ይሆናል። እንግዲህ እኔ እነሱን ማግኘት ብችል ይሄን ችግር ፈታው ነበር። ከፈለክ ልነግራት እችላለሁ። ደስ ይለኛል። እሷም ቀብሩ ላይ መገኘት ትፈልግ ይሆናል። እናቴ ልትቀብራት ትፈልጋለች። እሱን ለኔ ተወው። እሺ። ቦራ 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 ፖሊስ! ይህንን ወደ መኪና ውሰድ መልሰው። አቶ ኤቭረን ወጥመድ አዘጋጅተዋል። ነው እንዴ? ኡፍ፣ እንደሚከተሉን እኮ በጣም ግልጽ ነበር። እኔን ተከትለውኝ ነው ያገኙህ ማለት ነው? ወይኔ፣ እንዴት እንደዚህ እንታለላለን? ማንም የለም። የት እንደሚሄዱ ግልጽ ነው። የት እንደሚሄዱማ ግልጽ ነው፣ ግን በመኪና እኛ መሄድ አንችልም። ብትከተሏቸው ግን በጣም ጥሩ ነበር። ይሄ አክሽን ፊልም አይደለም አቶ ኤቭረን። ዝም ብዬ ሁሉንም ሰዎች እሱ እንዲከተሉ መላክ አልችልም። በዛ ላይ ደግሞ የቀብር ስነ ስርዓት አለ፣ እንደሚመጣ እርግጠኛ ነኝ። እሺ፣ እንደዛ ከሆነ አቃቢ ሕጉን ላናግረው፣ እሱ ልስማ። አንተ ዝም ብላ አትጨነቅ እሺ? እኔ ምንም አልተጨነቅኩም። በልጥራቸው ተሰብሰቡ፣ ልንሄድ ነው። እሺ፣ እና ወዴት ነው የምንሄደው? አለቃ፣ ወደ ፋሪል ሆቴል ነው የምንሄደው። ያለው ግንኙነት ምንድን ነው? እስቲ ሌለ ነገር አታውራ፣ ለፖሊስ አሳልፎ ነው የሚሰጥ። ዩሴል መቼም እንደዛ ያደርግ። እሺ ግን ለምን? እንግዲህ ኤቭረን በአትሽ አድርጎ ሲዝትባቸው ነበር፣ በጣም ሲያስጨንቃቸው ነበር። ገባሽ አይደል? በቃ ብቻ እኔ ሄጄ ይህን ችግር ልቅረፈው። በዛ ላይ ማንም ሰው እዛ አይፈልገኝም። እና ምን ቦራ? ታዩ ብቻ ሲሆን ብናወራ ይሻላል። እኛንን የምንወርደው ወይስ አንተ? ማያ፣ አንቺ ፊት ሂጂና ንጂ እሺ? እኔ እዚህ ይደበቃል። እሺ፣ እኛ መውረዳችን ነው። እኛ የምንሄድበት ቦታ አለን፣ አትጨነቁ። መጀመሪያ ግን ጫካውን እንለፈው፣ ከዛ ወደ ምንሄድበት እንሄዳለን። ላል፣ ቀብሩን በደንብ አዘጋጁ እሺ? ምንም ነገር እንዳይበላሽ በደንብ እንዲዘጋጅ ነው የምፈልገው። ስለ እሷ አትጨነቅ። እናቴን ራሴን የምቀብራት ምንም ቢፈጠር ግድ አይሰጠኝ። ንገሪኝ እስኪ ጎዝዴ። ምን ተፈጠረ? በጣም ተጨንቄያለሁ። ቆይ አንቺ ምን አስጨነቀሽ? ለምንድን ነው እንደዚህ በማይረቡ ነገሮች ላይ ችክ የምትይው? ቦራ ነገ በቁጥጥር ስር ይውላል። አንቺ ስለ ራስሽ አስቢ። ምን አስጨነቀሽ? ስማ ኤቭረን፣ እንደዚህ እንድታናገረኝ በጭራሽ አልፈልግም እሺ?
ወይኔ ቆይ ምን እንዳትወኝ ነው እንዶ በቃ አንተ ማላናገረም አታናግሪኛ እንግዲህ አንተ እኔን በናከኝ ቁጥር ምንድነው የሚሆነው አሁንም እየገባህ አይደለም መቼም ቢሆን መሸነፍ አይሰለችም ግን ባሁኑ በደንብ ይለያል ባሁኑ አብስተዋል ኤፍራን ይርኩፈል ና እንዴት ነሽ ባክሽ ሰላም እንዴት ነህ የሄድክበት ተሳካለ አይ ምንም ብሞክር አይሳካም ጫካውን ብናቃጥለውም እንኳን የካርታው ሁኔታ ለሁለት ወራት አይቀየርም ነው የሚሉት ኡፍ እኔ ላብድ ነው በእውነት አሁንስ ላብድ ነው ምንም አልቀረኝም እዛ ደግሞ ምንድን ነው የሚያደርጉት እንግዲህ ከመጡ ጀምሮ ሲንሾካሾኩ ነበር የሰሙን ይመስላል እንዴ አይ የሚሰሙን እንኳን አይመስለኝም ቢሰሙን ኖሮ እዛ ይቆዩ ነበር እንዴ ሮጦ ቦራ ጋር ይሄዱ ነበር እንጂ ስማው እንደምን የሆነ ነገር ሊያርግ ይመስላል ስማ እንጂ እትድክ አንተ ስማ እህ የምን ነው ስማ በል በቃ ወደ ራስ ተመለስ እሺ እህ ለአስሊ ድጋሚ እንደውላት እንዴ ስልኳን አታነሳም በቃ አታነሳም በቃ ለምን እንደ ይሄን ያክል ጊዜ ወሰዷት እሺ ስማ እሱ እንደዚህ ነች እንደዚህ ነች በቃ ምን ይያሰበች እንደሆነ ራሱ አላቀም ምናልባት አንተ ተሳስተሃል ብላ አስባ ይሆናል ከተዋወቃችሁ ጀምሮ ምን እንዳጠፋ ቁጭ ብላ ያሰበችም ይሆናል አለቀልኝ አቴሽ በእውነት ባሁን አልቆልኛል በቃ ቆይ እስቲ ተረጋጋ አንተውን ብዙ እንድታስብ አልፈልግም እሺ አስሊ የሚደረገውን ነገር ታደርጋለች ተስፋ አረጋለሁ ይኸው ማሪ እንግዲህ ስካውን ጥሩ ነገር አድርጓልሱ ምን ከለበክ ማለቴ ነው የመጀመሪያ የፍቅር ግንኙነቱን ደሞ ሆኖ ጥሩ ነው ብዬ ነው እየቆየ ደግሞ ያሻሽላል እንዴት እንዴት ማለት የመጀመሪያ ግንኙነት አልሽኩ አላወቅሽም እንዴ ነገሪ ምንድነው አስሊ ከለበክ እኮ ካንቺ በፊት ሌላ ፍቅረኛ ኖሮ ታያውቅም እንዴ 21 አመት እኮ ነው 21 አመት ሆኖ 30 አመቱ ምን ለውጣለው አልነበረውም በቃ አራባክሽ አአ ዲገር ማልኩ ስለዚህ ነገር አውርታቸው አጣቁም ነበር ማለት ነው እንግዲህ የነበረው ሲያስመስል ነበር አንድ ሁለት ስም ጠቅሶልኝ ነበር ይሄ ጅል ምን አልባት አፍሮሽ ይሆናል ማለት ነው ለምን እንደኔ የሚያፍረው ያው ወንድ አይደል ስለዚህቶሽ በደንብ የሚያውቅ አይነት ሰው መስሎ ሊቀርብሽ ፈልጎ ነው የሚሆነው ሌላ ምን ሊሆን ይችላል እንዴት የመጀመሪያ አይነሽ ልጅ ይችላል አይ ባክሽ የማይመስል ነገር ነው ስሚ ማሪ እነዚህ ሰዎች ልባቸው ስስ ነው እነማን ናቸው የፋሪል ቤት ሰዎች ማለቴ ያውኛ ማለት ነን ከመርሽ ነው እንግዲህ ዝም ብለው ቁጭ ብለው ፍቅር እስከሚይዛቸው ድረስ ተጠብቃሉ ከዛ ግን ፍቅር ከያዛቸው በኋላ ለረጅም ጊዜ ማንንም ሰው አያገኙም ፋሪልም እንደዚህ ሆኖ ግን የሆነች አይሊን የምትባል ሴት ነበረች እኮ አይሊን ወይሱ እሱ የሆነ አንደኛ ደረጃ ትምህርት ቤት ውስጥ እኮ ነው ታይ እንጂ በቃ ወደ ራስሽ ተመለሽ እንጂ የእውነት አስብ እስቲ ይሄ ልጅ ካንቺ በፊት ፍቅረኛ አልነበረውም ከጂንክ ጋር ሆነሽ አግኝቶሻል ደግሞ ሚያቀዋል እስቲ አስብ ይሄ ነገር እኮ ለሱ ከባድ ነው ያው ከሊቢክ ደግሞ ከድሮን ባንቺ ይቀናል ግን ይሄን ላስተውል አልቻልኩም እንዴት ትቻለሽ እሱ አታውቂም እንዴ በጣም ኩራተኛ እኮ ነው ምን አይነት ነገር ነው በጣም ሞኝ ነው ስለዚህ ለረጅም ጊዜ ይሄን ነገር በውስጡ ያዘና ከዛ ገና አራስቻለው ማለት ነው ያ ባይሆን ኖሮ ከሊቢክ እንደዚህ ያለ ነገር አያደርግም ግን እንደተረዳሁት ይሄ ጉዳይ ለሱ ቅዠት ሆኖበታል ስሚሱ በነገራችን ላይ እነዚህ ነገሮች እንደነገርኩሽ እንዳትነግሩሽ ለጊዜው አለመናገር ነው የሚሻለው አይ አልነግረው ወዴት ነው በጣም ይቀዘቅዛል የሆነ ነገር ሊደርብ ቆይኔ ላምጣልሽ አያ ትንሽ ማሪ ራስ ያመጣልሽ
ቶሎ በልና። አገኘሽ እንዴ? አዎ አግኝቻለሁ ማሬ። በል ሩጥ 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 እባክን ሩጥ እንጂ። እንዴ ቀስ በል እንጂ ምን ሆነ ነው? ቆይ ቆይ ተረጋጋ። ምን ሆነ አለብን? ቶሎ ና ብላኛለች። ሩጥ እና ቀስ በላ። ምንድነው የሚያሮሩት? እንደውም ባትመጣ ይሻላል መሰለኝ። ካንተ ጎኑኝ ላማላታል ይችላል። እና እኔ ስላንተ ማማለል ምን አገባኝ? ሩጥ አትሽ ሩጥ። ቁም ቁም። አጎቴ ኤቭረንን አውርቼዋለሁ። ባክ ያንተ አጎት ሰልችቶኛል። እሺ ግን አለቃ ባክ እንደዚህ አታድርግ። እኔ እኮ የሆነ ነገር ለማድረግ እየሞከርኩ ነው። እሺ እንደዛ ከሆነ ያለውን ነገር ቶሎ ንገረኝ። አጎቴ ኤቭረን አይሆንም ብሏል። ምንድነው አይሆንም የሚለው? እንግዲህ ሆቴላችን ውስጥ ኢንተርኔት የለም። በዛ ላይ ደግሞ ሆቴላችንን ከባህሩ ጋር ሊያገናኘው ነው። ቆይ እንዴት ነው የሚያገናኘው? መንገድ ሊያስከፍትልን ነው? ይሄ ክፉ ሐሳብ የመጣው ከሌላ ሰው ነው። እሱ ደግሞ የቦራ ኬንኬ ሐሳብ ነው። ይሄው ሆቴላችንን ሊያፈርስ እየሞከረ ያለው ሰው። አንተ ደግሞ ማን ነህ? ኦዛይ ፋሪል። አንዴ መነጋገር እንችላለን? ምን እንደተፈጠረ ልንገርህ። ወይዘሮ ኤልድዝም ብትቀላቀልን ጥሩ ነው። እሱን አታናግረው፣ መጥፎ ሰው ነው። ሆቴላችንን የሚያፈርስብን ሰው ነው። አቶ ፋሪ ልባክን አታናግረው። ሂድ ይልቅ ትጋ ደውል በል። ክፉ ሰው። ሰላም ብያለሁ። እንዴት ናችሁ? ሰላም። ገና ማንም ሰው አልመጣም አይደል? አዎ። ተኪን እዚህ ይሆንልሃል። ያው የሚያስፈልግህ ነገር ካለ ማለት ነው። አይ አያስፈልግም። ስማ፣ ድር ቢያብር አንበሳ ያስር አይደል የሚባለው? እሱ እዚህ ይሁን። የሆነ ነገር ሊያስፈልግህ ይችላል። ስማ፣ እንዳያመልጥህ እሺ? ማምለጥ የለበትም። ተኪን፣ በቃ እንገናኛለን። ለአቴሽ እንደሰጠውኝና ለአንተ ችግር እንደፈጠርኩኝ ስነግራቸው አምነውኛል። ይህን ለመፍታት ነው የመጣሁት። እኮ እንዴት አድርገን? ለምንድን ነው የአቴሽን ሂሳብ ሂደት ውስጥ ያስገባኸው? ማለቴ ሆቴሉን መግዛት ለምን ፈለግ? ይልዲዝ፣ እንደዚህ አይነት ሁኔታ ውስጥ ሆኜ ስለ ሆቴሉን ማስብ ይመስልሻል? የኤቭረን ስራ ነው። አየሽ፣ ነግሬሽ ነበር፣ የዛ ቤት ባለቤት ሆኗል። አዎ ይመስላል። ግን እንዴት ይሄ ሊሆን ቻለ? መሆንም ነበረበት። ኤቭረን የማይረባ ሰው እንደሆነ ከመጀመሪያ ጀምሮ አውቄ ነበር፣ ግን ጎዝዴን አላሰብኳትም። እሺ ምን እናድርግ? ማድረግ ያለብኝን አደርጋለሁ። እና ደግሞ ኤቭረን ደግሞ በአቴሽ ሂሳብ ለመጠቀም ከፈለገ ይህን ቼክ ስጠው እና አዳ አይኖርብህም። በጣም አመሰግናለሁ ቦራ። በጣም አዝናለሁ። አውቃለሁ። ፈጣሪ ጽናቱን ይስጥ። አመሰግናለሁ። የቀብር ስነ ስርዓቱ ነገ ነው። ፖሊሶች ሁሉም ቦታ እየፈለጉት ነው። ምን ማለት ነው? የእናቱ የቀብር ስነ ስርዓት ላይ ከተገኘ እዛው መያዛቸው አይቀርም። ያንተን ስም ሊያጠፋ ሞክሮ ነበር እንዴ? አይ ያው ስም ማጥፋት የሚባል አይደለም። አትጨነቅ፣ ግድ የለም። የኔን ጉዳይ ለእኔ ተወው። እና ወደ ቀብሩ መሄድ አትችልም? እሄዳለሁ፣ ግን የሚሄድ ከሆነ በቁጥጥር ስር ይውላል። እና የት ልትሆን ነው? እስከ ቀብሩ ድረስ የት ልትደበቅ ነው? የሆነ ቦታ። ወደ ቤቴ ሊወስዱ አስቤ ነበር፣ ግን ኤቭረን በድጋሚ ሊከተለኝ ይችላል። እዚህ ይሁን በቃ። በፍጹም አይሆንም። እባክህ ለእናትህ ስል የማደርገው ነገር ነው። እሺ። ማንም ሰው እዚህ ሊፈልግ አይችልም። እሺ በል እንሂድ። እኔ የምለው ሻይ እንጠጣ አይደል?
እሺ አመሰግናለሁ። እንግዲህ እዚህ መጣ። ማቀዝገጃው ውስጥ የሚጠጣ ነገር አለ። የሚያስፈልግ ነገር ካለ ደግሞ እኛ ጋር ነው። ማንንም ሰው እዚህ አይመጣም አትጨነቅ። ብቻ ግን ወደ ባሩ እንዳትሄድ። ለምን እንደሆነ ምትረዳኝ? ከፖሊሶች ጋር ስትሯሯጥ መቼም ደክመዋል እና ቃልህን ማክበር ትፈልጋለህ። እውነትህን? አባቴ ነፍሱን ይማረውና ወደ ባሩ ሄዶ ከዛ አልተመለሰም። አሁንም ድረስ ጠፍቷል። ለቀብረው እንኳን አልቻልኩም። እረዳሃለሁ። ማንም ሰው ላይ እንዲሆንም አልመኘው ነገር ነው።